እንደምን አደራችሁ አድማጮቻችን? እንደተለመደው የሀገር ውስጥና የባርማዶ መረጃዎችን ያነሳን ቆይታ እናደርግ ነው የሚሆነው። በቆይታችን ከምንመለከታቸው ውስጥ ከሀገር ውስጥ ኢትዮጵያ ብሔራዊ ቡድን ትላንት አመሻሽ ላይ እንግዲህ አዲስ አበባ ደርሷል። በጥሩ ሁኔታም አቀባበል ተደርጎለታል። ብሔራዊ ቡድኑ ትላንት ምሽት አዲስ አበባ ሲደርስ ይህንን ጉዳይ የምናነሳ ነው የሚሆነው። የኢትዮጵያ ከዓመት በታች ሴቶች ብሔራዊ ቡድን በመጪው እሁድ ከታንዛኒያው ጋር የሚያደርገውን የዓለም ዋንጫ ማጣሪያ ጨዋታና እስካሁን ዝግጅቱን አስመልክቶ የቡድኑ ዋና አሰልጣኝ ፍሬው ኃይለ ገብርኤል በትላንትናው ዕለት በኢትዮጵያ እግር ኳስ ፌዴሬሽን የመሰብሰቢያ አዳራሽ ጋዜጣዊ መግለጫ ሰጥቷል። ይህንን ጋዜጣዊ መግለጫ እንዲሁ መረጃዎቹን ወደ እናንተ የምናደርስ ነው የሚሆነው። ከባህር ማዶ መረጃዎች ደግሞ የአፍሪካ ዋንጫ ነው የምናስቀድመው። በአፍሪካ ዋንጫ እንግዲህ ትላንት የምድብ ጨዋታዎች ትላንት ምሽት ተጠናቋል። የጥሎ ማለፉን ዙር የተቀላቀሉ ሀገራትም ታውቋል። በምድብ አምስት ተጠባቂ የነበረው የኮትዲቫርና የአልጄሪያ ጨዋታ በኮትዲቫር 3-1 አሸናፊነት ተጠናቋል። እንግዲህ ሽንፈቱን ተከትሎ አልጄሪያ የወቅቱ ሻምፒዮን የነበረችው አልጄሪያ እንግዲህ ከውድድር ውጪ ተሰናብታለች። ይህ በተለይ በጣም በአፍሪካ ዋንጫ የተለመደ ሆኗል። የወቅቱ ሻምፒዮን ከምድብ ያለማለፍ በተደጋጋሚ የሆነ ነው የሚገኘው። ትላንትናም አልጄሪያ እንግዲህ በኮትዲቫር ተሸንፋ ከውድድሩ ተሰናባች ሆናለች። በምድብ አምስት ማለት ነው 1 ነጥብ ብቻ አሳክታ ከውድድሩ ተሰናብታለች። እንዲሁም ትላንትና ሌላ በጣም አስገራሚ የነበረው ጋምቢያ ቱኒዚያን 1-0 በሆነ ውጤት ረታ እንግዲህ ማሊን ተከትላ ወደ ቀጣዩ ዙር ማለፍ ችላለች። በቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኝ ቶም ሴንት ፌንት የምትመራው ጋምቢያ በመጀመሪያ ተሳትፏ ነው የአፍሪካ ዋንጫውን የጥሎ ማለፍ ዙር የተቀላቀለችው። ትላንትናም እንግዲህ ቱኒዚያን ባለቀ ሰዓት አቢጃሎ ባስቆጠራት ግብ ጋምቢያ 1-0 አሸንፋ 7 ነጥብ እንደ ማሊ ሁሉ ይዛ እንግዲህ ከምድቡ ሁለተኛ ሆና በግብ ክፍያ ተበልጣ ብቻ እንዲሁም በርስ በርስ ግብንኙነትም ማሊ ጥሩ ስለነበረች እንግዲህ ሁለተኛ ሆና ጋምቢያ ማሊን ተከትለው ወደ ቀጣዩ ዙር ማለፍ ችላለች። ይህም በአፍሪካ ዋንጫው እንግዲህ ጋምቢያ የውድድሩ ክስተት ናት ማለት ይቻላል። በመጀመሪያ ተሳትፏ ጥሎ ማለፍ ዙርን መቀላቀል ችላለች። ማሊም እንዲሁ በተመሳሳይ ትላንት ሞሪታኒያን 2-0 በሆነ ውጤት አሸንፋ ከምድቧ የበላይ ሆና ወደ ቀጣዩ ዙር ማለፍ ችላለች። ኢኳቶሪያል ጊኒም ሴራሊዮንን 1-0 በሆነ ውጤት ረታ ወደ ቀጣዩ ዙር ያለፈች ሌላኛዋ ሀገር ሆናለች። ጥሩ ሶስተኛ ሆና ቱኒዚያ አፍሪካ ዋንጫውን ጥሎ ማለፍ ዙር መቀላቀል ችላለች። አጠቃላይ እንግዲህ ቀጣይ የሚደረጉ 16ቱ ውስጥ የተቀላቀሉ ሀገራት እርስ በርስ ግንኙነትም ያው ታውቋል። ጥሩ ሶስተኛ ሆነው ማለፋቸውን ትላንት ኮሞሮስ እና ቱኒዚያ ማረጋገጣቸውን ተከትሎ ማለት ነው። ይህንን ጉዳይ በሰፊው የምንመለከተው ነው የሚሆነው። እንዲሁም በሌሎች የውጭ ጉዳዮቻችን በካራባው ካፕ ግማሽ ፍጻሜ የመልስ ጨዋታ በኤምሬትስ ሊቨርፑልን ያስተናገደው አርሰናል 2-0 ተሸንፎ ለፍጻሜው ሳያልፍ ቀርቷል። ቀዮቹ ዲያጎ ጆታ ባስቆጠራቸው 2 ግቦች ታግዘው ከ6 ዓመታት በኋላ ለካራባው ካፕ ፍጻሜ መድረስ ችሏል። ይህንንም ጉዳይ የምናነሳ ነው የሚሆነው። በስፔን ኮፓ ዴል ሬም ባርሴሎና በአትሌቲክ ቢልባው 3-2 ተሸንፎ ከውድድር ውጪ ሆኗል። በሌላው የምሽቱ ጨዋታ ሪያል ማድሪድ ተቸግሮም ቢሆን ኤሌቼን 2-1 አሸንፎ በኮፓ ዴል ሬ ወደ ቀጣዩ ዙር መቀላቀል ችሏል። እኚህን ጉዳዮች ከመሸጋገሪያ ሙዚቃ በኋላ ማስደመጫ ሲሆ እስከ አድማስ ሙላቱ ነኝ። ስንመለስ የአገር ውስጥ ጉዳዮች እንመለከታለን። አብራችሁን ቆዩ። ተመልሰናል። ማስቀድመው መረጃ የሚሆነው ዋልያዎቹን የተመለከተውን ጉዳይ ሆናል። የኢትዮጵያ ብሔራዊ ቡድን ትላንት ምሽት አዲስ አበባ ሲደርስ አቀባበል ተደርጎለታል። የኢትዮጵያ ብሔራዊ ቡድን የሉካን ቡድን ትላንት ምሽት አዲስ አበባ ሲደርስ እንግዲህ አምባሳደር መስፍን ቸርነት፣ የፌዴሪ ባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስትር ዴታ፣ የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባላት አቶ ዘሪሁን ቀቀቦና አቶ ኦፒዮ ኦሌሮ እንዲሁም የኢትዮጵያ እግር ኳስ ፌዴሬሽን ምክትል ዋና ጸሐፊ አቶ ሰለሞን ገብረስላሴ
ካሴ እንዲሁም የፌዴሬሽኑ የስራ ኃላፊዎችና ከኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ዶክተር ወገኔ ዋልተንጉስ በቦሌው ዓለም አቀፍ አየር ማረፊያ በመገኘት ለብሔራዊ ቡድኑ አቀባበል አድርጓል። ክቡር አምባሳደር መስፍን ቸርነትም የአበባ ስጦታ በማበርከት ብሔራዊ ቡድኑን አባላት ተቀብለው አበረታቷል። የቡድኑ አባላት ከቦሌ አየር ማረፊያ ወደ ጁፒተር ሆቴል ያምርቷል። በሆቴሉም የእንኳን ደህና መጣችሁ አቀባበል እንደተደረገላቸውም ታውቋል። ኢትዮጵያ ብሔራዊ ቡድን እንግዲህ በአፍሪካ ዋንጫው በምድብ አንድ ካዘጋጇ ካሜሮን፣ ቡርኪና ፋሶ እና ኬፕ ቨርዴ ጋር ተደልድሎ ከምድቡ ካደረጋቸው 3 ጨዋታዎች በሁለቱ ተሸንፎ ከቡርኪና ፋሶ ጋር ብቻ ነጥብ ተጋርቶ 1 ነጥብ በማሳካት ከአፍሪካ ዋንጫው እንደመጀመሪያ ተሰናባች እንደነበረ የሚታወስ ነው። በውድድሩ ግን 2 ግቦችን ማስቆጠር ችሎ እንደነበር ይታወቃል። በካሜሮን 4-1 በተሸነፈበት ጨዋታ 1 ግብ እንዲሁ ዳዋ ሁቴስ አስቆጥሮ ነበር። ከቡርኪና ፋሶ ጋር በነበረው ጨዋታም ጌታነ ከበደ በፍጹም ቅጣት ምት እንግዲህ ኢትዮጵያናቸው አድርጎ እንደነበረ ይታወሳል። በአጠቃላይ በውድድሩ 2 ግቦችን አስቆጥሮ 4 ግብዳ እና 1 ነጥብ አሳክቶ ነው ኢትዮጵያ ብሔራዊ ቡድን ወደ ሀገሩ የተመለሰው። በቀጣይ እንግዲህ ስለ ውድድሩ የቡድኑ አባላት ጋዜጣዊ መግለጫ ይሰጣሉ ተብሎ ነው የሚጠበቀው። አሰልጣኙም የቡድኑ አንበልም ይህንን ጉዳይ እንግዲህ ተከታትለን ለእናንተ ለአድማጮቻችሁ የምናደርስ ነው የሚሆነው። የኢትዮጵያ ከአመት በታች ብሔራዊ ቡድን በመጪው እሁድ ከታንዛኒያቸው ጋር የሚያደርገውን የዓለም ዋንጫ ጨዋታና እስካሁን ዝግጅቱን አስመልክቶ የቡድኑ ዋና አሰልጣኝ ፍሬ ኃይለ ገብርኤል ትላንት ጋዜጣዊ መግለጫ ሰጥቷል። እንግዲህ የኢትዮጵያ ከአመት በታች ሴቶች ብሔራዊ ቡድን ዝግጅቱን ለረጅም ጊዜ ሲያደርግ እንደነበረ ይታወቃል። በአህጉራችን አፍሪካም ከቀድመ ማጣሪያ ጀምሮ ጨዋታዎች እንግዲህ የተከናወኑ ነው የሚገኙት። በውድድሩ የሚሳተፉ 2 ብሔራዊ ቡድኖችን ለመለየትም የአራተኛና የአምስተኛ ዙር የመጨረሻ ጨዋታዎች ይቀራሉ። እንግዲህ የዓለም ከአመት በታች የሴቶች ዋንጫ ውድድር ኮስታሪካ ላይ እንደሚከናወን ይታወቃል። ለዛ ለማለፍ የአራተኛና የአምስተኛ ዙር የመጨረሻ ጨዋታዎች ብቻ ናቸው የቀሩት። የኢትዮጵያ ከአመት በታች የሴቶች ብሔራዊ ቡድንም የሩዋንዳና ቦትስዋናቸውን አሸንፎ ለአራተኛ ዙር ጨዋታ ከታንዛኒያ ጋር ተመድቧል። ለዚህ ወሳኝ ጨዋታ ከ10 ቀናት በፊት መዘጋጀት የጀመረው ቡድኑም እሁድ ላለበት የመጀመሪያ ጨዋታው እንግዲህ በነገ ማለትም በዛሬው ዕለት ወደ ስፍራው ያቀናል። ከጉዞ በፊት ደግሞ የቡድኑ ዋና አሰልጣኝ ፍሬ ኃይለ ገብርኤል ስለ ዝግጅቱ ስለ ጨዋታው ለመገናኛ ብዙሃን ማብራሪያ ሰጥቷል። ማጣሪያውን ከጀመርን ቆይቷል። በመሃል የሴካፋ ውድድር ነበር። አሁን ላይ እንደሌላው ጊዜ ሰፊ መዘጋጃ ጊዜ አላገኘንም ሲል ተናግሯል አሰልጣኙ። ተጫዋቾችም ከውድድር ነው የመጡት። በልምምድ ወቅት ጉልበት የመጨረስ ነገር ተመልክቻለሁ። ይህንን አይቼ ልምምዴን ቀነስ አድርጌ የሚያገግሙበትን መንገድ ለመፈለግ ጥሪ ያለው ሲል ነው አሰልጣኝ ፍሬው ኃይለ ገብርኤል የተናገረው። ይሄ ቡድን በፊት የነበረው ቡድን ነው። እርግጥ አዳዲስ ተጫዋቾችም አሉ፣ ግን በአመዛኙ ከመጀመሪያ የማጣሪያ ጨዋታ ጀምሮ ያሉ ተጫዋቾች ያሉበት ነው ሲልም አሰልጣኙ ተናግሯል። በፊት ካለው አንጻር አሁን ላይ አቅም የመጨረስ ነገር አይቻለው። ይህንን ታሳቢ አድርገንም ክፍል ውስጥም ሆነ በሜዳ ላይ የተሻለ ነገር ለመስራት ጥነናል። አብዛኞቹ ተጫዋቾች ግን ጉልበት ጨርሰው ነው የመጡት ሲል አሰልጣኝ ፍሬው ኃይለ ገብርኤል ማብራሪያ ሰጥቷል። ሙያዊ እገዛ ያስፈልጋል። ብሔራዊ ቡድን እስከሆነ ድረስ ሙያዊ እገዛ ሊደረግልን ይገባል። ሀገሪቱን የሚደግፉ ሰዎች አሉ። ከእነርሱም ጋር ሀሳብ እንቀያየራለን። ከፌዴሬሽኑም ጋር መነጋገር የሚያስፈልግ ይመስለኛል። እንዳልኩት የብሔራዊ ቡድን ተጫዋቾች ከዓለም ዋንጫ ማጣሪያ ጀምሮ የተጫወቱ ናቸው። ይህ ብቻ ሳይሆን በሊግም ጨዋታዎችን አድርጓል። ይህንን ተከትሎ የማገገሚያ ጊዜ ለማግኘት ተቸግረናል፣ ግን የልምምድ መርሃ ግብራችንን በማስተካከል የተባለውን ክፍተት ለመድፈን ጥረት አድርገናል። ያረፍንበት የካፍ ልቀት ማዕከልም የመጫወቻ ሜዳ ምቹ አልነበረም። ተጫዋቾችን ከመጠበቅ አንጻር ወደ 35 ሜዳ ሄደን ልምምድ አከናውነናል። ሰሞኑን ደግሞ በቦታው ሃይማኖታዊ በዓል ስለሚከበርና ታንዛኒያ ላይ የምንጫወተው በአርቴ
አርቲፊሻል ሜዳ ስለሆነ በአበበ ቢቂላ ስቴዲየም ዝግጅቶችን ለማድረግ ሞክረናል ሲል አሰልጣኙ ተናግሯል። ሜዳ ብቻ ሳይሆን ያየር ሁኔታም እየታየ ለመመድ ይሰራል። ከዚህ ውጪ በስነ ምግብና በስነል ቦና ረገድም ባለናቀም ተጫዋቾችን ለማብቃት ጥረናል ሲል ነው አሰልጣኝ ፍሬ ኃይለ ገብርኤል በትላንቱ ጋዜጣዊ መግለጫ ላይ ያብራራው። በዚህ ወደ አፍሪካ ዋንጫ ወደ ተመለከቱ መረጃዎች ይለፍ። ትላንት በአፍሪካ ዋንጫው የምድብ የመጨረሻ ጨዋታዎች ተከናውኗል። የጥሎ ማለፉን ዙር የተቀላቀሉ ሀገራትም ታውቋል። በምድብ 5 ተጠባቂ የነበረው የኮትዲቫርና የአልጄሪያ ጨዋታ በኮትዲቫር 3 ለ1 አሸናፊነት ተጠናቋል። የወቅቱ ሻምፒዮን አልጄሪያ ከውድድሩ ተሰናብታለች። አይቮሪ ኮስት 3 ለ1 በሆነ ውጤት አልጄሪያን ሲረታ ፍራንኬሲ በ22ኛው ደቂቃ ከፔፔ ጋር 1-2 ተቀባብሎ ባስቆጠራት ግብ ዝሆኖቹን ቀዳሚ ያደረገ ሲሆን ኢብራሂም ሳንጋሬ ደግሞ በ39ኛው ደቂቃ ሰርጂ ኦሪር ያመቻቸለትን ኳስ በጭንቅላቱ በመቅጨት አስቆጥሮ ልዩነቱን አስፍቶታል። ኒኮላ ፔፔ ደግሞ በ54ኛው ደቂቃ ከረፍት መልስ ማለት ነው የግል ብቃቱን ተጠቅሞ አይቮሪ ኮስት 3 ለባዶ እንድትመራ ያስቻለ ግብ በጥሩ ሁኔታ ማስቆጠር ችሏል። አልጄሪያን ማስተዛዘኛ ግብ ሶፊያን ቤንቤካ በ73ኛው ደቂቃ ከመረብ አገናኝቷል። ከሶፊያን ቤንቤካ ግብ ቀደም ብሎ በ60ኛው ደቂቃ ሪያድ ማህሬስ ፍጹም ቅጣት ምት አግኝቶ ሳይጠቀምበት ቀርቷል። የግቡ ቋሚ መልሶበታል። በ92ኛው ደቂቃም የኮትዲቫሩ ለአያክስ አምስተርዳም ይጫወተው ሰባስቲያን ሃለር ግብ አስቆጥሮ ነበር። ነገር ግን ግቧ ከጨዋታው ውጪ በሚል ተሽራለች። አይቮሪ ኮስት 3 ለ1 በሆነ ውጤት አሸንፎ እንግዲህ ምድብ 5ን በ7 ነጥብ በበላይነት አጠናቋል። በጥሎ ማለፍ ዙርም ከግብጽ ጋር የሚገናኝ ነው የሚሆነው። የኤሲ ሚላኑ አማካኝ ፍራንኬሲ ትላንት ምሽቱ ጨዋታ ኮከብ ተሰኝቷል። በዚሁ ምድብ 5 በተደረገው ሌላኛው ጨዋታ ሴራሊዮን እና ጊኒ በሊምቤ ላይ ጨዋታቸውን አከናውነው ኢኳቶሪያል ጊኒ 1-0 በሆነ ውጤት አሸንፋለች። ፓብሎ ጋኔት በ38ኛው ደቂቃ ኢኳቶሪያል ጊኒን የማሸነፊያ ግብ ማስቆጠር ችሏል። በዚህ ጨዋታ ላይ የሴራሊዮኑ ኳሜ ኩዊ በሁለት ቢጫ ካርድ በ90ኛው ደቂቃ ከሜዳ ተሰናብቷል። ሴራሊዮን እንግዲህ ለማለፍ አቻ ይበቃት ነበር። አንጋፋው አጥቂዋ ኬ ካማራ ሴራሊዮንን አቻ የሚያደርግበትን ፍጹም ቅጣት ምት አግኝቶ በ84ኛው ደቂቃ ሳይጠቀምበት ቀርቷል። ይህንንም ተከትሎ በተለይ ሴራሊዮን ደጋፊዎች ቤቱ አቅራቢያ ተሰብስበው ጉዳት እንዳያደርሱ በሚል ፖሊስ ጥበቃ ሲያደርግ እንደነበረም ነው የተሰማው። ሴራሊዮን ትላንት መሸነፏን ተከትሎ ከውድድሩ ውጪ ሆናለች ማለት ነው። በዚህ ምድብ 5 ማለት ነው። ያው እንደምታወቀው ኮትዲቫርና ኢኳቶሪያል ጊኒ በ7ና በ6 ነጥብ አንደኛና ሁለተኛ ሆነው ወደ ቀጣዩ ዙር ማለፋቸውን አረጋግጧል። በምድብ 6 ስም እንዲሁ ትላንት ጨዋታዎች ተከናውነው ነበር። ምሽት 4 ሰዓት ላይ በተደረጉት ጨዋታዎች ጋምቢያ ቱኒዚያን ገጥማ 1-0 በሆነ ውጤት አሸንፋለች። ጋምቢያ በ93ኛው ደቂቃ አቢጃሎ ባስቆጠራት ግብ ነው አሸናፊ መሆን የቻለችው። በዚህ ጨዋታ ላይ ሳይፈዲን ጃዚሪ የቱኒዚያን ቀዳሚ የሚያደርግበትን ፍጹም ቅጣት ምት አግኝቶ ሳይጠቀምበት ቀርቷል። የጋምቢያው ግብ ጠባቂ ባቡከር ጋዬ አድኖበታል። የጨዋታውን ኮከብ ተብሏል። ባቡከር ጋዬ በርከት ያሉ ግብ ሙከራዎችን ሲያድን ነበር በትላንቱ ጨዋታ። በተለይ ፍጹም ቅጣት ምቷ መሳቷን ተከትሎ እሰጥ አገባ ውስጥ የገቡት የቱኒዚያ ተጫዋቾች ከነሱስ ቤን ሙስጠፋ ተጠባባቂው ግብ ጠባቂ በቀይ ካርድ ከሜዳ ተሰናብቷል። የጋምቢያው ሙሳ ባሮ የመታት ቅጣት ምትም የግቡ አግዳሚ መልሶበታል። ተጠቃሽ አጋጣሚ ነበረች። በኮቪድ ምክንያት እንግዲህ በትላንቱ ጨዋታ ቱኒዚያዎች 12 ተጫዋቾቻቸውን አጥተው ነበር። ይህንንም ተከትሎ ሞንደር ኬቢየር ትላንት 5 ተጫዋቾችን ብቻ ነበር በተቀያሪ ወንበር ላይ አስቀምጠው የነበረው። በተለይ ፍጹም ቅጣት ምት መሳታቸው አማራጮቻቸው ማነሳቸው ለሽንፈቱ አስተዋጽኦ ነበረው። ነገር ግን ቱኒዚያ ጥሩ ሶስተኛውና ወደ ቀጣዩ ዙር ማለፍ ችላለች። ማሊና ሞሪታኒያ ባደረጉት ጨዋታ ማሊ ሞሪታኒያን 2-0 አሸንፋ ወደ ቀጣዩ ዙር አልፋለች። አሳይዶ ሃይዳራ በሁለተኛው ደቂቃ እንዲሁም ኢብራሂማ ኮኔ በፍጹም ቅጣት ምት በ49ኛው ደቂቃ ባስቆጠሯቸው ግቦች ማሊ
ሞሪታኒያን 2-0 ረተው ደቀጣው ዙር አልፋለች። በጥሎ ማለፍ ዙሩ ቡርኪና ፋሶ ከጋቦን፣ ናይጄሪያ ከቱኒዚያ፣ ጊኒ ከጋምቢያ፣ ካሜሮን ከኮሞሮስ፣ ሴኔጋል ከኬፕ ቨርዴ፣ ሞሮኮ ከማላዊ፣ አይቮሪ ኮስት ከግብጽ እንዲሁም ማሊ ከኢኳቶሪያል ጊኒ ጨዋታቸውን የሚያከናውኑ ይሆናል። በመጨረሻም በካራባው ካፕ የግማሽ ፍጻሜ መልስ ጨዋታ በኤምሬትስ ሊቨርፑልን ያስተናገደው አርሰናል 2-0 ተሸንፎ ለፍጻሜው ሳይልፍ ቀርቷል። ቀዮቹ ዲያጎ ጆታ ባስቆጥራቸው 2 ግቦች ታግዘው ከ6 አመታት በኋላ ለካራባው ካፕ ፍጻሜ ደርሷል። ከሳምንት በፊት አንፊልድ ላይ አብዛኛውን የጨዋታ ክፍለ ጊዜ በጎዶሎ ተጫውቶ 0-0 የተለያየው አርሰናል ትላንት በሜዳው ተዳክሞ ታይቷል። ዲያጎ ጆታ ወሳኝ አጥቂዎቹ መሐመድ ሳላህና ሳዲዮ ማኔን ወደ አፍሪካ ዋንጫ ለላከው ሊቨርፑል አዳኝ ሆኖ ታይቷል። በትላንት ምሽቱ ጨዋታ መድፈኞቹ በጨዋታው ጥሩ የሚባል ጅማሮ አድርገው አሌክሳንደር ላካዜት የመታት ቅጣት ምት የግቡ አግዳሚ መልሶበታል። ከደቂቃዎች በኋላ ግን ዲያጎ ጆታ ቀዮቹን ቀዳሚ ያደረገች ግብ በ19ኛው ደቂቃ የግል ብቃቱን ተጠቅሞ አስቆጥሯል። ከረፍት በኋላም በ77ኛው ደቂቃ የሊቨርፑልን ድል ያረጋገጠች ግብ ትሬንት አሌክሳንደር አልኖርድ ያመቻቸለትን ኳስ የቀዮቹ ሁለተኛ ግብ አድርጎ አሸናፊ አድርጓል። በፍጻሜውም ሊቨርፑል ቼልሲን የሚገጥም ነው የሚሆነው። ለሰዓቱ የነበረው ስፖርታዊ መረጃዎች ይመስላሉ። አዲስ